ቫይረሱ አደገኛ ነው ያልነካው የዓለም ክፍል የለም። በኮሮና ቫይረስ መያዛቸውን ተረድተው ራሳቸውን አግለው ለሁለት ሳምንት በስዊድን ሀገር ስቶክሆልም ከተማ የቆዩትን ወይዘሮ ገነትን በስልክ አግኝቷቸዋል። እሳቸው ከሸገር ጋር በስልክ ስለ በሽታው አውርተዋል። በሽታው መጀመሪያ እንዴት ጀምሮት? ልክ ሲጀምሮት አካባቢ ምን አይነት ነበር ስሜቱ? መጀመሪያ ላይ ድካም ነው። ድካም በጣም ደክሞኝ ነበር አንድ 3 ቀን እና ምንድን ነው ይሄ ነገር? ሆስፒታል ሄጄ ነበር እና እዛም ሆስፒታል በቃ አናስገባም ብለውኝ በግድ ነው የገባሁት። ምንም አይደለም እና የዛን ጊዜ እንደተገኘ አካባቢ ያለ ሰው ከሁለት ሳምንት በፊት ነው እና በጣም የተረባበሽበት ጊዜ ነው። ከዛ በቃ ወደ ቤት ሄጄ ቫይታሚኖችን ወሰጂ ዶክተር ይለንም ስለዚህ ያን ያህል ሳልም ምንም አልነበረኝም። ወደ ቤቴ ስመለስ እንደ አርብ ቀን ሄድኩት እንደ ቀዳሜ ቀን ቤት ማታ ላይ በቃ ሳል ይሄ ጉሮሮዬ ደረቀ። በቃ እኔ የምታርፈም አልመስለኝም ስለእውነት ነው ማጋነን አይደለም። በጣም ደረቀ። በጣም ኃይለኛ ሳል ነው ያዘኝ። ራስ ምታት፣ ትኩሳት እና በቃ የምግብ ፍላጎት መዘጋት ነው። ሰውነቴ ደቀቀ ከምን እግርህ በላይ ነው። ለዚህ ቃል የለኝም ለማስረዳት። የሰውነቴ ቁርጥማት አጥንቴ ውስጥ ገብቶ ቁርጥማት ነበር ሲሰማኝ ነበረው። ያ ነው እንግዲህ መጀመሪያ ላይ ስሜቱ ነው። ከታመሙ ምን ያህል ጊዜ ሆነውት? ከታመምኩኝም 2 ሳምንት ሆኖኛል ቤት ነው ያለሁት። 2 ሳምንት ሙሉ ስራ አልገባሁም። ያው ወደ ሆስፒታል ሄድኩኝ። መጀመሪያ ደወልኩላቸው። ከዛ በኋላ ወደ ሆስፒታል ሄድኩኝ። ቤትሽ ሄደሽ ራስሽን ቴክር ማድረግ ነው የሚገባሽ አሉኝ። ተመልሼ የመጣሁ ያው ራስ ምታት ነበረኝ። በጣም ቁርጥማት ነበረኝ። በጣም ያሰለኛል። ጉሮሬንም በጣም ታምሜ ነበረ። ሄጄ መጥቼ ወደ ቤቴ ቫይታሚን ሲዎችን ሙቆሃ እና አንቲፔን ብቻ እንድጠቀምና ቤት ውስጥ ለብቻዬን እንድሆን እኔ ነገሩኝ እንዳሉኝ ተመልሼ በጣም ከባድ ሁኔታ ላይ ነበር። አሁን እንዳሉኝ ተጠንቅቄ ቤቴ ዘግቼ ለሌላ ሰው እንትን አላደረግኩም። 2 ሳምንት ነው ደጇን እንኳን ካየኋት በመስኮት እንዲሁ ፍሬሽ ኤር ለመውሰድ ብቅ እላለሁኝ እንጂ ውጭ መውጣት አላቅም። ግን አሁን ደህና ነኝ። የኮሮና ቫይረስ እንደያዘውት ከተረዱ በኋላ ምን ያደርጉ ነበር? ያለበት ነገር እጅህን ቶሎ ቶሎ መታጠብ፣ ሙቅ ያለ ውሃ መጠጣት ነው የሚሉት እነሱ እንዳሉኝ ማለት ነው። ሳሉን እንትን ለማድረግ ለማስታገስ ራስህን መጠበቅ ነው። ከሰው ጋር ለመነካካት ብዙ ሰው ያለበት ቦታ ላይ ለመውጣት እና በጣም ነው የሀገሪ ነገር የሚያሳስበኝ። በቃ ከህዝቡን ብዛት ካለው ሁኔታ ካለው መቀራረብ አንድ ክፍል ውስጥ ብዙ ሰው ይኖራል እንደዛ ስለዚህ ያንን ነገር ጥንቃቄ እንዲደረግ ነው እግዚአብሔር ይመስገን። እንግዲህ ወይዘሮ ገነት እርሶ አሁን የዚህ ወረርሽኝ ቫይረሱ አለብኝ ብለው ነው ራስዎትን ያገለሉት? ሐኪሞቹም የነገሩት ይሄንን ነው? በጣም ታምሜ ሄድኩት። ስገባ ጠይቃቸው ልዩ ቦታ አላቸው። እዛ ቦታ ተመርቼ ነው ሪሴፕሽን ጠይቄ ሄድኩት። ከዛ በቃ ወደ ቤት ይችን ያሉ ምን አይነት በሽታ አለብሽ አሉኝ። ምንም አይነት በሽታ የለብኝም ለነገሩ፣ ስኳር እንደዚህ አሁን እንደዚህ እንደሚያስቀምጡት ማለት ነው የለብኝም። ቤት ሂጅ፣ ቀጥታ ራስሽን ዘግተሽ ተጠንቅቀሽ ትኩስ ትኩስ ነገር ውሰጂ፣ አንቲፔን ውሰጂ በየ6 ሰዓቱ፣ በጣም ካመመሽ በየ4 ሰዓቱ። በቃ ይሄው ነው የለም። ምክንያቱም በጣም ብዙ ሰው ነው ያለን ያሉኝ። በጣም ነው ያዘንኩት። ምክንያቱም በሽታውን እንዴት ሆነው ነበር በቤት የሚያስተምሙት? እኔ አንደኛው መኝታ ቤት ሆኜ በእንደዛ ሁኔታ ነው ያሳለፍ ነው። ታጠባለሁ 10 ጊዜ እበላለሁ በደንብ ያው የተቻለኝን ያክል። ምግብም ሻይለህም የምግብ ፍላጎት ይዘጋል ነው የምግብ ፍላጎት ይዘጋል። በላለው ስልህ ያው ሙቅ ነገር ጠጪ ጥሩ ነው ስለሚሉኝ በባህላችን አይነት መሰረት እያደረኩኝ አጥሚትም ምንም እየተጠቀምኩ ፍሩክትም ያመጡልኛል፣ ፍራፍሬዎች በላለሁኝ። ውሃ ሙቅ ውሃ በ2 ሳምንቴ ነው ቀዝቃዛ ውሃ የሚባል ነገር አልነክቼው አላውቅም። ሙቅ ውሃ ማርና ሎሚ እያደረግኩ በጣም እጠቀም ነበረ። በጣም ያሰለኛል። ጉሮሮዬን በጣም ታመም። ኩራስ ምታት ልፈነዳ፣ ሰውነቴን ቁርጥማት። ይሄኔ ከዚህ በፊት ጉንፋን ይዞኝ ያውቃልና
እንደዚህ አይነት ነገር አይደለም ግን በቃ ራሴን በመንከባከብ ነው እንትን ያደረኩት ኩስኩስ ነገር በጣም ስታለው እንደዚህ ፕሮቶኮል ምናምኖቹ ላይክ ጉንፋን እንደምንከባከበው እንደዛ እየተንከባከብኩ ራሴን የተዘግቼ ለሰውም አላስተላለፍኩም ያው ልጆች አሉኝ ፋሚሊ አለኝ ግን ማንም ሰው አላዘውም በርቀት ነው እዚችም ግብ ያቀብሉኛል ባላለሁ እዛችሁ መኝታ ቤቴ መስኮቴን ብቻ እየከፈትኩ ትንሽ አናፍሰዋለሁ በጣም ሳልነበረኝ ራስ ምታት ምናምን አሁን እግዚአብሔር ይመስገን ደህና ነኝ ያው ትንሽ ትንሽ በመሀል እንደዚች ታስለኝ ካልሆነ ሁለት ሳምንቴ ነው ቤቴ ውስጥ ማለት እንከባከበው እንደዛ እየተንከባከብኩ ራሴን የተዘግቼ ለሰውም አላስተላለፍኩም ያው ልጆች አሉኝ ፋሚሊ አለኝ ግን ማንም ሰው አላያዘውም በርቀት ነው እዚችም ግብ ያቀብሉኛል ባላለሁ እዛችሁ መኝታ ቤቴ መስኮቴን ብቻ እየከፈትኩ ትንሽ አናፍሰዋለሁ በጣም ሳልነበረኝ ራስ ምታት ምናምን አሁን እግዚአብሔር ይመስገን ደህና ነኝ ያው ትንሽ ትንሽ በመሀል እንደዚች ታስለኝ ካልሆነ ሁለት ሳምንቴ ነው ቤቴ ውስጥ ማለት ነው መስሪያ ቤትም እንዳስመጪ አሉኝ እቤት ይዘግቼ ቁጭ ብያለሁ ማለት ትደነግጣለህን ምን ማለት ነው ቼክ አድርጉኝና ቢያንስ እንኳን ሊሄድ መሄድ እሄዳለሁ ወደ ቤቴ በጣም ብዙ ሰው ስለነበራቸው በቃ ቤት ሄደሽ ዘግተሽ ቁጭ ብኛል የመጀመሪያው ስቴጅ ስለሆነ ነው ማለት ነው እንደዛ ያሉት እንደዛ ይመስለኛል እና በስልክ ደውለሽ ኮንታክት አድርጊኝ በጣም የሚያስፈልግሽ ነገር ካለ ቤት እንመጣለን የባሰ ከሆነ ከዚህ የባሰ በጣም የሚያስፈልግሽ ነገር ካለ ከአንቲፔን ውጪ ሌላ መድኃኒት ስለሌለም ዚም ብትመጪ ከሰው ለማግለል ካልሆነ በስተቀር ይሰጥሽ መድኃኒት የለምና መተንፈስ ከጨነቀሽ ኮንታክት አድርጊኝ መተንፈስ አልጨነቀኝ እዛኛው ስቴጅ ላይ አልደረሰም ማለት ነው አልደረሰም ስለዚህ አሁን ደህና የሆኑ ነው እግዚአብሔር ይመስገን አሁን ደህና እዚህ ላለው ኢትዮጵያውያን ምን ይመክራሉ መነካካት መጠጋጋት ያው እንደዚህ ልልህ ባለን የሀገራችን ሁኔታ ከባድ ሊሆን ይችላል ግን በተቻለህ መጠን ርቀትን መፍጠር ጃችንን መታጠብ ከሰው ጋራ ያለነን ንክኪነት በርቀት እንዲሆን ማድረግ ሲሪየስሊ መውሰድ ላይክ እንደ ሲሪየስሊ መውሰድ ነው በቃ አላየነውም ብሎ ከመዘናጋት ስለዚህ አሁን ደህና የሆኑ ነው እግዚአብሔር ይመስገን አሁን ደህና እዚህ ላለው ኢትዮጵያውያን ምን ይመክራሉ መነካካት መጠጋጋት ያው እንደዚህ ልልህ ባለን የሀገራችን ሁኔታ ከባድ ሊሆን ይችላል ግን በተቻለህ መጠን ርቀትን መፍጠር እጃችንን መታጠብ ከሰው ጋራ ያለነን ንክኪነት በርቀት እንዲሆን ማድረግ ሲሪየስሊ መውሰድ ላይክ እንደ ሲሪየስሊ መውሰድ ነው በቃ አላየነውም ብሎ ከመዘናጋት አይዞት እግዚአብሔር ይስጥልኝ በሸገር ኤፍኤም ስምና ባርማጮቹ ስም ለነገሩን መልእክት በጣም ከልብ አመሰግናለሁ አሜን አመሰግናለሁ እግዚአብሔር ያደረክልን አለማችን ይጠብቀን አሜን ትደነግጣለህን ምን ማለት ነው ቼክ አድርጉኝና ቢያንስ እንኳን ሊሄድ መሄድ እሄዳለሁ ወደ ቤቴ በጣም ብዙ ሰው ስለነበራቸው በቃ ቤት ሄደሽ ዘግተሽ ቁጭ ብኛል የመጀመሪያው ስቴጅ ስለሆነ ነው ማለት ነው እንደዛ ያሉት እንደዛ ይመስለኛል እና በስልክ ደውለሽ ኮንታክት አድርጊኝ በጣም የሚያስፈልግሽ ነገር ካለ ቤት እንመጣለን የባሰ ከሆነ ከዚህ የባሰ በጣም የሚያስፈልግሽ ነገር ካለ ከአንቲፔን ውጪ ሌላ መድኃኒት ስለሌለም ዚም ብትመጪ ከሰው ለማግለል ካልሆነ በስተቀር ይሰጥሽ መድኃኒት የለምና መተንፈስ ከጨነቀሽ ኮንታክት አድርጊኝ መተንፈስ አልጨነቀኝ እዛኛው ስቴጅ ላይ አልደረሰም ማለት ነው አልደረሰም ስለዚህ አሁን ደህና የሆኑ ነው እግዚአብሔር ይመስገን አሁን ደህና ነኝ እዚህ ላለው ኢትዮጵያውያን ምን ይመክራሉ መነካካት መጠጋጋት ያው እንደዚህ ልልህ ባለን የሀገራችን ሁኔታ ከባድ ሊሆን ይችላል ግን በተቻለህ መጠን ርቀትን መፍጠር እጃችንን መታጠብ ከሰው ጋራ ያለነን ንክኪነት በርቀት እንዲሆን ማድረግ ሲሪየስሊ መውሰድ ላይክ እንደ ሲሪየስሊ መውሰድ ነው በቃ አላየነውም ብሎ ከመዘናጋት አይዞት እግዚአብሔር ይስጥልኝ በሸገር ኤፍኤም ስምና ባርማጮቹ ስም ለነገሩን መልእክት በጣም ከልብ አመሰግናለሁ አሜን አመሰግናለሁ እግዚአብሔር ያደረክልን አለማችን ይጠብቀን አሜን ኮሮና ቫይረስ በስዊድን ሀገር የ64 ሰው ህይወትን ንጥቋል እስከዛሬው ቀን ድረስም በስዊድን 2554 ዜጎች በኮሮና ቫይረስ ተይዘዋል በኮሮና ቫይረስ ህይወታቸውን በአለም ያጡ ሰዎች ቁጥርም የዛሬን ቀን ጨምሮ 22000
28 ሰው ህይወቱ አልፏል።